ጓደኛውን ነው ዘመጣው ሱት ያዘ አንተ ሱ ላይ ምን ምን ነው የሰራው ወልጋ ላይ ቀርቷል እናቱ ስካይስት እንዳለ በየሰቦች ላይ ተጫወኩባቸው ኦኬ አቃጠልኳቸው ኦኬ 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 እግዚአብሔር አምላክ ጣላቶቻችሁ ልክ እንደዚህ ይፈጫቸዋል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አውት ፍሪ ምንድን ያረከው ነው ያልኩ? አንደኛ አንደኛ ማይሳካለት ምን ያላረኩት ተጫወትኩበት ተጫወትኩበት በኑሮ በኑሮ ተጫወትኩበት ከቤተሰቦቹን እንድጠላ ቤተሰቦቹን እንድጠላ ለጓደኛው መጣ እሱ ተያዘ እኮ ጓደኛው ጓደኛው ነው ዘመጣው እሱ ተያዘ ጓደኛው ነው ትቶት የመጣው ይዞት የመጣው እሱ ነው አሃ የመጣው ለጓደኛው ነው አንተ እሱ ላይ ምን ምን ነው የሰራው አንደኛ ዘጋጋበት ምንም ከመሰቦቹ ጋር እንዳይስማማ አረከው እንዳይስማማ እንዳይሳካለት አረከው አለክሳል ወንድም ዋልጋ ላይ ቀርቷል እናቱ ስካይስት እንዳለ በየሰቦቹ ላይ ተጫወኩባቸው ኦኬ አቃጠልኳቸው ኦኬ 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 ምን ሽናታ እንቺ እህቴ ናት እግዚአብሔር አምላክ ጣላቶቻችሁ ልክ እንደዚህ ይፈጫቸዋል አሜን ስልጣን እጃችሁ ላይ ገብቷል ማንትል እጃችሁ ላይ ገብቷል በናዝሬቱ ጌታ በኢየሱስ ክርስቶስ ስም አውት ፍሪ ሰበርኳችሁ በኢየሱስ ስም በናዝሬቱ ጌታ በኢየሱስ ስም ሰበርኳችሁ አንሳው እሱን አንሳው ተነስ ወንድሜ ከየት አገር መጣ ከገላን ነው ወደዚህ ተጋበለ ወደፊት ከገላን ከማን ጋር መጣ ከጓደኛዬ ጋር ነው ጓደኛዬ ጧት ማን ነው ስሙ ጓደኛ ቡልቻ ይባላል ቡልቻ ቡልቻ የት ነው ያለው ና እንዴት ይዘው መጣ በጣም ስቃይ ላይ ነው ጧት ስራ ባጃጅ ወጥቼ ደውሎልኝ ሄጄ እሱ ጋር ከሚስቱ ጋር ተፋቷል ና በጣም ስቃይ ላይ ነው ያለው ያለቀሰ ና አንተ መፈቻ ቦታ አለ እዛ ልውሰድ ብዬ ባጃጅ ላይ አስገብቼ እሱ ነው ይዤ መጣሁት ከገላ ነው የመጣችሁት ከገላ ነው ፍሪ ኢየሱስ ነው እይ ታስሯል አውት አዩ እይ ታስሯል መጠጥ ይጠጣል ብዙ ቦታ ነው የሚያረጋው ማያረጋው ነገር የለም ማያረጋው ነገር የለም ላይ ላይ ድግምት አለ ሉክ ሆድ ውስጥ በመጠጥ የገባ በቢራ ውስጥ ገብቶ ሉክ ሆዱን አዩ ሆዱን ሆድ ውስጥ የሚገላበጥ ነገር አለ በሚጠጣ ነገር የገባ ድግምት ነው ኦ ኦ አንተ የሚገርመው ነገር ይዞ የመጣውም ተፈታ እሱም ተፈታ አሜን ሃሌሉያ ኢየሱስም መፈታት ሆኖላችኋል አሜን ተመልከቱ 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 ይሄው ተመልከቱ ሚስቱን እንዲጠላ ከሚስቱ ጋር ሰላም እንዳይሆን ገንዘብ እንዳይባረክለት እንዲሁም ደግሞ በህይወቱ ምንም አይነት ስኬት እንዳይኖር የተደረገ ድግምት ነው የሰው አይሆንም የሚገርመው ነገር ደግሞ የ4000 ብር ድግምት ነው በቢራ ውስጥ አርገው ሰጡት ቢራ ውስጥ መጠጥ ውስጥ ማቆም አይችልም ይሄ ሰው አንተ ጌታ ይባርክ ግን አንተንም እግዚአብሔር ባርኳል አሜን ኢየሱስ የተባረከ ይሁን አሜን አንድ ሰው ጮሆ አሜን ይበል አሜን ጀቻችሁን አንሶ በላይ ላይ በሉ በላይ ላይ ስልጣን አለ ስልጣን አለ በላይ ላይ በሉ በላይ ላይ ስልጣን አለ ስልጣን አለ ስልጣን በሉ ስልጣን ተቀብያለሁ ተቀብያለሁ ስልጣን በሉ ስልጣን ተቀብያለሁ ተቀብያለሁ Jesus name. ኢየሱስ ክርስቶስ ጌታ ነው። አባቶ ሆይ ኢየሱስ ያዙት። ተወዘው ማነው ስም ወንድሜ? እኔ አምባሽ ነው። ምድሩ ስራ? ስራ ባጃጅ ነው ስራ። ባጃጅ እንኳን ደስ አለ። አሜን። አንተ ተፈታል? ጓደኛ ተፈቷል? አሜን። ደስ ይላችሁ። ሃሌሉያ። እየዘመራችሁ። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ።
frequency and suggest 0 amist. Symbol rates are bamist. Polarization horizontal. And whom will see Yemen like a chunada this program which in the so profit the resalak of his bar anointing TV channel in Milan. Subscribe your boo. Yemen like a chuada this video, Pasa Atuk and Mundi the Sutagmo, Yedol Milk Twani channel. But it's a marim, Loda is a madu shirba madrug, and the barrock butina and this nan butun. በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራሙ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ